በምዕራብ አርሲ ዞን የምትገኘው ዶዶላ የአዳባ ዶዶላ የማበረሰብ አቀፍ የተራሮች ላይ ጉብኝት ዋና ስፍራ ናት። ዶዶላ በሌንሾና በኮራ ወንዞች መካከል የምትገኝ ሲሆን የከበዋት ተራሮች አዳሌ፣ ቱሉ ገደምሳና አንጋፉ ይባላሉ። ባሌ ተራሮችን ጎረቤቷ ነው። ኮዲሁ ወደ ትላልቅ ተራሮች እየወጡ እንደሆነ መረጃ ተሰጣለች። አሁን አርሲ ዞንን ጨርሰን ባሌ ዞን ገብተናል። ባሌ ዞንና ዝናብ ይዋደዳሉ ይባላል። በአመት ውስጥ ለ8 ወራት ዝናብ የማያቆምባቸው በርካታ አካባቢዎች አሉ። እዚህ አካባቢ የሚያቆመው ቀይ መብራት ሳይሆን ጭጋግ ነው። ኦሮሚያ ክልል ካለው የመሬት አቀማመጥ የተነሳ ከትግራይ ክልል በስተቀር የሁሉንም ክልሎች ወሰን ይጋራል። በሌላ አገላለጽ ከትግራይ ክልል ውጪ ያሉ ሌሎች ክልሎችን በሙሉ ያዋስናል። ከዚህ ሰፊ ክልል ውስጥ ከሚገኙ 17 ዞኖች መካከል በአንዱ በባሌ ዞን ውስጥ ነው ያሁኑ ጉብኝታችን። ባሌ ላይ መተን ቱርስ እናደርገው ዛሬ ምን አይነት ቦታ ነው እንዴት አይነት ኤሪያ ነው ምን ጎበኘው ነገ ደግሞ ምንድነው because ካልቲቲዱ አልቲዲዩ በከፍ ባሌ ቁጡ እናየው ሌላ ወል ላይ ተለየ ነው። እዚህ ቦታ ላይ ኤሌቬሽኑ 3100 ላይ ነው። 3000 እስከ 400 ኤሌቬሽን ያሉት ወል ላይፎች አሉ። 4000 ላይ ሌላ ነገር ነው እንጂ ምናገኛቸው እነኚህ ጭራሽ ማግኘት ሳነት ሌላ ከየ እነኚህ እናገኛቸው። በየኢኮሲስተሙ በተለያየ ሲነሪዩም ዋይልድ ላይፍም ኢቭን ወፍ ኤቭሪቲንግ በየቦታ ስለዚህ አሁን ባሌ ሳምንት ራሱ አይበቃም። ፕሮባብሊ ሰዎቹ በሶስት ቀን ውስጥ የሚፈጽሙት ነገር ብዙ ዋን ፓርክ ማኒ ወርልድ ተብሎ ነው ሪሱ የሚቀመጡ እና ኢኮሎጂው ኤቭሪቲንግ ይቀያየራል። አሁን ሰዓት እንወስድም ዊ ካን ስታርት አወር ሃይኪንግ። ባሌ ዞን ከኦሮሚያ ዞኖች መካከል በስፋት ቀዳሚ ነው። ባሌ ሲነሳ ቀድሞ የባሌ ተራሮች ሊታወሱ ይችላሉ። ባሌ ሲነሳ በባሌም በቦሌም የሚለው አባባልም ይታወሳል። ባሌና ቦሌ ምን አገናኛቸው ስንል ሁለቱም ከሀገር ለመውጣትና ለመግባት የሚያስችሉ በሮች በመሆናቸው ነው የሚል መረጃ አግኝተናል። በቦሌ ያልቻለ በባሌ ወደ ሀገሩ መግባቱን የሚያትት የ1960ዎቹ መጨረሻን እውነተኛ ታሪክ መሰረት ያደረገ አባባል እንደሆነ የደምንባ የተሰኘው መጽሐፍ ያትታል። ባሌ ተራሮች ብሄራዊ ፓርክን ለመጎብኘት ከ1 እስከ 8 ቀናት ያስፈልጋል። በመጀመሪያ ቀን ጉብኝቶ በዲንሾ የሚገኘውን ዋና የፓርኩን መረጃ ማዕከል ያገኛሉ። ዱካውትን እንጂ ምንም ነገር ጥለው አይሂዱ፣ ከማስታወሻ በቀር ምንም ነገር ይዘው አይሂዱ ይላል። እዚህ ይዘውም ይሁን ጥለው የሚሄዱት ነገር የራሱ ተጽዕኖ አለው። ይህ የዱር እንስሳት ቤት ነው። የእነሱ ቤት ደግሞ ጓዳቸው ፍራፍሬው፣ መኝታ ቤታቸው ሳሩ፣ ሳሎናቸው ሜዳው በመሆኑ ሳሩን መንቀልም ሆነ ቅጠሮችን መበጠስ ሰው ቤት ገብቶ እቃ ሰርቆ ከመውጣት አይተናነስም የሚል መልእክት ያለው ይመስለናል። በእርግጥም እንስሳት ከየጓዳቸው ብቅ ብቅ እያሉ ወደ እርሶ ሲያስተውሉ ሊሰርቋቸው የሄዱ ይመስል ይሰቀቃሉ። የዚህ ጊዜ ለእነሱ እንክብካቤ ማድረግ እንዳለበት ይሰማውታል። እዚህ ዛፍ ቆራጭ ቢመጣ መጥረቢያን ይጥላል፣ ሳራጫጭ ቢመጣ ማጭዱን ይጥላል። የኛ ቤት ሰቀላው ጎጆውና ፎቁ፣ የኛ ቤት ግዙፉ ደግሞም ረቂቁ በልዩ ልዩ ቃ እንደሚሰናዳ የነሱ ቤት ደንቡ፣ የነሱ ቤት ሜዳ። አሁን ወደ ሳሎናቸው እንሂድ። ጌሴ ሳራማ ምድር
ከዲንሾ ዋና የፓርኩ ጣቢያ 7 ኪሎ ሜትር እንደተጓዙ የጌሴ ሳራማ ምድር ብቅ ይላል። ሁለት ሺህ ሁለት መቶ ስኩዌር ኪሎ ሜትር ከሚሸፍነው ከባሌ ተራሮች ብሄራዊ ፓርክ ጠቅላላ የቆዳ ስፋት ጌሴ 32 ስኩዌር ኪሎ ሜትር ይይዛል። እዚህ የሚኖሩት ቆይታ በተለይ ከደጋ አጋዘን ጋር በደንብ እንዲተዋወቁ ያደርጋታል። አሁን እየሄድን ያለው ነው ወደ ጌሴ ግራስላንድ ይባላል። ሰሜናዊ የሳር ክፍል 75% ያህል የሚሆኑት የደጋ አጋዘኖች እነሱም በኢትዮጵያ ብቻ ነው የሚገኙት። በከፍተኛ ቁጥር የምናየው እዚህ አካባቢ ነው ማለት ነው። ብዙ ሰዎች እነሱን ለማየት ይመጣሉ። እነሱም እንደምታዋቸው እንግዲህ በቡድን ነው የሚኖሩት። እያንዳንዱ ቡድን ከሌላ ቡድን ጋር ይቀላቀላል። የራሳቸው ድንበር አላቸው፣ ቤተሰብ አላቸው። በዛ ቤተሰብ ውስጥ ደግሞ አብዛኛው እናትና የእሷ ልጆች በአንድ ግሩፕ ሲኖሩ፣ ወንዶቹ ደግሞ ተበታትነው ያንን ቤተሰብ ይጠብቃሉ ማለት ነው። እና በአብዛኛው ተመሳስለው ነው የሚኖሩት አካባቢያቸው ጋር። ወንዶቹ ደግሞ የተለያየ አቅጣጫ ላይ ነው የሚያዩት። ይሄም ደግሞ ጠላቶቻቸውን ለመከላከል ይረዳቸዋል ማለት ነው። በጣም ከቀረብናቸውና ወደ ሴቶቹ ግሩፕ ከሄደን ሴቷ ትልቋ ሴት ጭራ ወደ ላይ ስታነሳለች ከስር በግልጽ የሚታይ ነጭ ምልክት ይታያል። ያም ደግሞ ለመላው ቤተሰብ እንደ አላርም ወይም እንደ ማስጠንቀቂያ ይረዳል ማለት ነው። ወንድ የደጋ አጋዘኖች ከ180 እስከ 320 ኪሎ ግራም ይመዝናሉ። ሴቶቹ ደግሞ ከ150 እስከ 200 ይደርሳል ክብደታቸው። ቀንድ ያላቸው ወንዶች ብቻ ናቸው። የሴቶቹ የእርግዝና ጊዜ ከ8 እስከ 9 ወራት ሲደርስ ልጆቻቸው ከተወለዱ ጀምሮ እስከ 2 ዓመታት ድረስ ከእናቶቻቸው ጋር ይኖራሉ። ጌሴ ሳራማ ምድር ከባህር ወለል በላይ ከ3000 እስከ 3500 ሜትር ድረስ ከፍ ይላል። በዚህ ክልል ውስጥ አቢልቢላ፣ ኮሶና ጦስኝን የመሳሰሉ እጽዋት ይገኛሉ። ጌሴ ውስጥ የሚኖር ቆይታ እጽዋትን በማይነካ መልኩ በጥንቃቄ የተሞላበት እርምጃ ያስፈልገዋል። ለዚህ ደግሞ አስጎብኚዎች የሚሄዱበትን መስመር እየተከተሉ መጓዙ ተመራጭነት ይኖረዋል። ምክንያቱም መንገዱ ሁሉ እጽዋት ነው። የጌሴ ሳራማ ምድር እጽዋት መልካቸውን ብቻ ሳይሆን ስራቸውም ይስባል። የአካባቢው ነዋሪዎች በተለይ ከእጽዋት የሚቀመሟቸው መድኃኒቶች ለእንስሳት ፍቱን ናቸው ይባላል። በባሌ ተራሮች ብሔራዊ ፓርክ ቆይታችን ከባህር ወለል በላይ እስከ 4377 ሜትር ድረስ ከፍ ብለን በኢትዮጵያ በከፍታ ሁለተኛ የሆነው ተራራ ድረስ ጉዟችን ይቀጥላል። እንዳስጎብኚዎቻችን አገላለጽ አሁን ጉብኝቱን ገና አልጀመርንም። ዛሬ በዓለም ላይ ካሉ ውርጫማ ቀጠናዎች በስፋቱ የሚታወቀውን ቦታ እናውቃለን። ከኢትዮጵያ በከፍታው ሁለተኛ የሆነው ተራራ ላይ እንወጣለን። ሰፊው የባሌ ተራሮች ብሔራዊ ፓርክ ከዲንሾ ወረዳ እስከ ደሎ መና ከተማ ድረስ ይዘልቃል። ዲንሾ ላይ በብዛት ከሚያገኟቸው የደጋ አጋዘኖች ጋር የነበረው ቆይታ እንዳለቀ የቀይ ቀበሮና ሌሎች ወደሚገኙበት ወደ ሳነት አምባ ይወጣሉ።
በአፍሪካ ከፍታቸው በየቅርብ ርቀቱ እየጨመረ ከመሄድባቸው ስፍራዎች መካከል ሳነቴ በስፋቱ የሚታወቅ ነው። 2220 ስኩዌር ኪሎ ሜትር ስፋት ካለው የባሌ ተራሮች ብሄራዊ ፓርክ ውስጥ የሳነቴ ሜዳማ ስፍራ 100 ሺህ ሄክታር ይዛል። በዓለም ላይ ውርጫማ ቀጠና ላይ የሚበቅሉ እጽዋት መንደርን በመመስረትም ሳነቴ ቀዳሚው የሚመረጃዎች አሉ። በየጥቂት ሜትር ርቀት የሚያገኙት ዲግ ዲዩ የአካባቢው ገጽታ የተሰጠውን ስም እንዲያመሳክሩ ያደርጉታል። ሳነቴ ስሙን ያገኘው ስፍራውን ሊጎበኙ የመጡ የውጭ አገር ዜጎች ውለው አድረው አንዱ ሰማይ ሄዶ ሌላው የተተካ የሚያስመስለውን ጉምና ጭጋጋማ አየሩ ቢያስተውሉ ሳነቴ ምንም ፀሐይ እዚህ አካባቢ የለም በማለታቸው በሂደት ሳነቴ ተባለ ያለናሉ። ባሌ ተራሮች ውስጥ በርካታ ወንዞች እንዲፈጠሩ ምክንያት የሆነው የአይጦችና የፍልፍሎች መኖሪያ ነው። እነሱ ቤታቸውን ሊሰሩ ሲሯሯጡ ለወንዝ መፈጠር መሰረት ይጥላሉ። በባሌ ተራሮች ብሄራዊ ፓርክ ከሚገኙ 47 አጥቢዎች መካከል 1/3 የአይጥና አይጥ መቆጥ ዝርያዎች ናቸው። ስም የሌላቸውን ጨምሮ በየዕለቱ እንደ ምንጭ የሚፈቁት ወንዞችና የፍልፈል ቤቶች የፓርኩ መታወቂያዎች ናቸው። በባሌ ተራሮች ከሚገኙት የፍልፈል አይነቶች መካከል የደጋ ፍልፈል በእንግሊዝኛው ጃይንት ሞልራት በኦሮምኛ ቱጋ ሲባል በሳይንሳዊ መጠሪያው ታክሮሳይተስ ማክሮሴፋለስ ነው የሚሉት። የደጋ ፍልፈል ምግብ ሲፈልግ በሩ ላይ ቆሞ ያገኘውን እጽዋት ቀንጥሶ ይገባል። ይህን እየተመገበ ሲኖር እሱ ደግሞ ለሌሎች መኖር ምግብ ይሆናል። ቀይ ቀበሮ የደጋ ፍልፈልን በዋናነት የሚመገብ የባሌ ተራሮች ፈርጥ ነው። ቀይ ቀበሮ በሳይንሳዊ መጠሪያው ካኒስ ሲሜንሲስ በአፍሪካ ከሚገኙ የቀበሮ ዝርያዎች መካከል ትክክለኛው ቀበሮ የሚል መጠሪያ የተሰጠው ነው። ዝርያው ከ100 ሺህ ዓመታት በፊት ከእስያ እንደመጣ ይነገራል። በአሁኑ ሰዓት የሚገኘው ኢትዮጵያ ውስጥ ብቻ ሲሆን የሰሜን ተራሮች ብሄራዊ ፓርክ አቡነ ዮሴፍ ጥብቅ ስፍራና የመንዝ ጓሳ ማህበረሰብ ጥብቅ ስፍራ እንዲሁም የባሌ ተራሮች ብሄራዊ ፓርክ መኖሪያዎቹ ናቸው። ባሌ ተራሮችን ሲጎበኙ አንድ የሚያስተውሉት ነገር የፓርኩን ብርቅዬ ቀይ ቀበሮን ለመምሰል እዚህም እዚያም ታስቦባቸው የተቀመጡ የሚመስሉ ድንጋዮችን ነው። ባለሙያዎች እንደነገሩን ይህ የተፈጥሮ መልክ ቀበሮች ራሳቸውን ከጠላት የሚከላከሉበት አንዱ አጋዣቸው ነው። ቱሉ ዲምቱ፣ ትንሹ ባቱ፣ ትልቁ ባቱ፣ ዋሳማ፣ ወርጎና፣ ትልቁ ወንጤና ሌሎችም ተራሮች የባሌ ተራሮች ብሄራዊ ፓርክ የዞኑንና የተራሮችን ስም አዋህዶ መጠሪያውን እንዲያገኝ አስተዋጽኦ ያደረጉ ናቸው። በዚህ ሰፊ የተራሮች መንደር ወደ ተራሮች አናት የሚያደርሱትን መንገድ ከሳነቴ ሰሜናዊ አቅጣጫ ላይ ያገኛሉ። በጉዞ ላይ የቆንጤ ተራራ ከሁሉም ተራሮች ቀድሞ ለመታወቅ የሚፈልግ ይመስል ወጣ ብሎ ይታወቁታል። አሁን ከባህር ወለል በላይ 4377 ሜትር ላይ ነን። ይህ ስፍራ በኢትዮጵያ በከፍታቸው ከሚታወቁት ቦታዎች መካከል አንዱ ነው። የባሌ ተራሮች ንጉስ የሚባለው ቱሉ ዲምቱ በኢትዮጵያ በከፍታው ቀዳሚ የሆነውን ራስ ደጀን ተራራን ተከትሎ በሁለተኛ ደረጃ የሚገኘው አምባውን የመሰረተበት ነው። ቱሉ ዲምቱ ለመውጣት ብዙ አስቸጋሪ አይደለም። የአካባቢው መሬት አቀማመጥ ዙሪያውን ለቱሉ ዲምቱ ወጪዎች ደረጃ በመሆን ያገለግላል። መንገዱ ተፈጥሮ የሚያግዝ ነው። ጌሴ ሰራማ ምድር ላይ በ1500 ሜትር ከፍታ የሚጀምረው የባሌ ተራሮች ብሄራዊ ፓርክ ከፍታ ሳነቴ ላይ 4000 ሜትር ደርሶ ቱሉ ዲምቱ ላይ 4377 ሆኖ ይቋጫል። ከዚህ በኋላ የሚኖሩት ጉብኝት ከከፍታው ዝቅ ዝቅ እያለ የሚሄድ ነው። ቱሉ ዲምቱ ጫፍ ላይ ሆነው ባሻገር የሚሉት ሌላ ገጽታ ቁልቁል እንዲገሰግሱ ያደርጉታል።